ነው ጉዳይ ቢኖረኝ ዓለም አመስገን ከተወንልኝ እንደ ለማዴ መዘመር ሲጀምር Never try.
Jesus Kitai Hallelujah
ነው በፊትህ ሉሉይ አንተ ኮንቺ መጣው በፊትህ ሉሉይ ምስጋናን እጪ መጣው በፊትህ ሉሉይ መጣው በፊትህ ረጨነቲ አጉ ሞኛልና እኔ በሰራት በዚች ቀን ከፍና አደርጋለ ክብር ለአንተ ይሁን ኢየሱስ ሃሌሉያ ጌታን እናመልካለን አሁን ባለንበት ቦታ ሆነ ኢየሱስ ጌታ ነው